በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። በሀገራችን ኢትዮጵያ በመላው ዓለም ለምትገኙ ኢትዮጵያውያን ኦርቶዶክሳውያን ኦርቶዶክሳውያት ለሆናችሁ በሙሉ እንዲሁም የክርስትና እምነት ተከታዮች ለሆናችሁ እንኳን ለ2010 ዓመተ ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል ልደት በሰላምና በጤና በሕይወት ጠብቆ አደረሳችሁ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። ክብር ለእግዚአብሔር በአርያም ይሁን በምድርም ሰላም ለሰውም በጎ ፈቃድ። የሉቃስ ወንጌል ምዕራፍ 2 ከቁጥር 14። ይህ በዓል ለእኛ ለክርስቲያኖች ታላቅ በዓል ነው። ከበዓላት ሁሉ ከፍ ያለ በዓል ነው። አባቶቻችን ነቢያት አስቀድመው በትንቢት ይወርዳል ይወለዳል እያሉ በየዘመናቸው ይህን ትንቢት እየተናገሩ አረፍተ ዘመን እየገታቸው አልፈዋል። እኛ እግዚአብሔር ፈቃዱ ሆኖ ይኸው 2010 ዓመት በሰላም በጤና በበረከት እየተጠበቅን እያከበርን እንገኛለን። እንግዲህ ነቢያት ትንቢት የተናገሩለት ይህ የዛሬው ታላቅ በዓል አስቀድሞም ኢሳይያስ በምዕራፍ 7 ላይ እነሆ ድንግል ትጸንሻለች ወንድ ልጅ ትወልዳለች ብሎ እንደተናገረላት በቤታችን ከመወለዷ ከ850 ዓመት በፊት የተነገረ ትንቢት ነው። ይህ የትንቢት ቃል ተፈጽሞ አሁንም በ9ኛው ምዕራፍ ኢሳይያስ በጨለማ የሄደ ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ሀገር ለነበሩትም ብርሃን ወጣላቸው እንዳለ ብርሃን የሆነ ኢየሱስ ክርስቶስ ጨለማውን ዓለም በብርሃን ለመምላት ጨለማ የኃጢአት የሞት የክፋት ምልክት ነው እንጂ 5500 ዘመን ፀሐይ ብርሃኗን ነስታ ነበር ማለት አይደለም። የጨለማ ዘመን የሚለው ያንን የመከራና የሞት ዘመን ነው። የሰው ልጆች ከእግዚአብሔር ተለይተው በኃጢአት ወድቀው ስራቸው ምንም የጽድቅ ስራ ቢሰሩ ጽድቃቸው ሚዛን ያልደፋበት ዘመን ነው። ስለዚህ ነው ለአባታችን ለአብርሃም ከዘርህ ተወልጄ አድንሃለሁ ብሎ በገባለት ቃል መሰረት ሐዋርያው ቅዱስ ጳውሎስ በገላትያ 4 ላይ እንደተናገረው የዘመኑ ፍጻሜ ሲደርስ እግዚአብሔር አምላክ የሚወደውን የሚወለውን አንድ ልጁን ወደዚህ ዓለም ላከው ይላል። ስለዚህ ሰዓቱና ጊዜው ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በድንግልና ተጸንሶ በድንግልና ተወለደ። ስለዚህ ይህ ታላቅ ለእኛ ለክርስቲያኖች ታላቅ ሕይወት ነው። ከጨለማ ወደ ብርሃን የወጣንበት፣ ከሞት ወደ ሕይወት የተጠራንበት፣ ለዘላለም ሕይወት የተጠራንበት ታላቅ ዕለት ነው። ይህች ዕለት ቤተልሔም በታላቅ ክብር የዋለችበት ነው። ከላይ እንደተጠቀስነው በሉቃስ ወንጌል ምዕራፍ 2 ላይ ተጽፎ እንደምናየው የእግዚአብሔር መልአክ ታላቁ መልአክ ቅዱስ ገብርኤል ከሰማይ ሰማያት ወርዶ እረኞች በዚያች ሌሊት መንጋቸውን በሚጠብቁበት ስፍራ መጥቶ በታላቅ ክብር በታላቅ ግርማ እነሆ ደስ ይበላችሁ፣ ዛሬ ታላቅ የምስራች እነግራችኋለሁ፣ ይህ የምስራች ደግሞ ለሕዝብ ሁሉ የሚሆን ያላቸው። የክርስቶስ መወለድ ለሕዝብም ለአሕዛብም ለሁሉም ነውና ነው። የቀለም ልዩነት ሳይኖር ሁሉንም ያማከለ ነው። ስለዚህ በዚህ አይነት ጌታ መወለዱን በቤተልሔም እንደተወለደ በዚያች ሌሊት ቅዱሱ መልአክ የእግዚአብሔር መልአክ ለእረኞች ይህንን ታላቅ የምስራች ነገራቸው፣ የእግዚአብሔርም ክብር በዙሪያቸው አበራ ይላል። በመጨረሻም የመልአኩን የምስራች ቃል ከሰሙ በኋላ መላእክትና የሰው ልጆች ማለትም እረኞች ለመጀመሪያ ጊዜ አንድነት ሆነው እግዚአብሔርን አመሰገኑ። ይኸውም ምስጋናቸው ለእግዚአብሔር ክብር ሰጡ፣ እግዚአብሔርን አመሰገኑ፣ በምድርም ላይ ሰላም እንደሆነ ተናገሩ፣ እሱ ሰላማችን ነውና። በኢሳይያስ 9 እንደተነገረው
ለሱ ሰላም ፍጻሜ የለውም ይላል። ለሰላሙ ፍጻሜ የለውም የሰላም አለቃ ይባላል ተብሎ ለተናገረ አማናዊው ሰላማችን ወነተኛው ሰላማችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደልን ለምድርም ሰላም ሆነላት ሲሉ ተናገሩ። በመድር ላይ ሰላም አልነበረምና ነው። ስለዚህ ዛሬም ለዓለማችን ለምድራችን ይህ ሰላም ያስፈልጋታል። ይህ መዝሙር ያስፈልጋታል። ይህ ጸሎት ያስፈልጋታል። በዓለማችን ላይ ሰላም ጠፍቷልና የሰው ልጆች በፈተናው ውስጥ በመከራው ውስጥ በችግሩ ውስጥ በረሃው ውስጥ በስደቱ ውስጥ በሞት ውስጥ ይገኛሉና ይህ የክርስቶስ ሰላም ያስፈልገናል። ለዚህ ነው በዮሐንስ ወንጌል 14ኛው ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለን ጌታ። የሱ ሰላም የተለየ ነው። የሱ ሰላም ፍጹም ነው። ዓለም የሚሰጠን ሰላም ጊዜያዊ ነው፣ ሐላፊ ነው፣ ከጥቅም ጋራ የተያያዘ ነው። የሱ ሰላም ግን ፍጻሜ የሌለው ነውና ለምድራችን ይህ ሰላም ያስፈልጋታል። ይልቁንም ሀገራችን ኢትዮጵያ እንደምንሰማው እንደምንመለከተው በሀገሪቱ ላይ መከራ፣ መለያየት፣ ሞት ይታያል። ይህንን የሚያጠፋ ይህን የሚያስወግድ ልዩነትን የሚያጠፋ እሱ የሰላም አለቃ የተባለ መድኃኒታችን ኢየሱስ ክርስቶስ ነውና ለሀገራችንም ሰላሙን ለሕዝቦቿን መግባባትን እና መፋቀር እንዲሰጠልን እንጸልያለን። አሁንም በቅርቡ በሀገራችን የነበረውን የፖለቲካ ቀውስ መለያየቱን ሁሉ በማስመልከት በተለያዩ ጊዜያት ሕዝብን የሚያጽናና መንግስትና ሕዝብም ተቀራርበው ችግራቸውን በውይይት እንዲፈቱ በተለያዩ ጊዜዎች መልእክት አስተላልፈናል። አሁንም እግዚአብሔር ክብርና ምስጋና ይግባው። እንግዲህ በትላንትና ዕለት የሰማነው ፍጻሜውን ገና አላየንም፣ እንጠብቃለን። በኢትዮጵያ የሚገኙ የፖለቲካ እስረኞች ሁሉ እንዲፈቱ መንግስት መወሰኑን ሰምተናል። እንግዲህ ይህ ጉዳይ እውነት ከሆነ ካየነው ይህ ለሀገራችን ለዲሞክራሲውም ሆነ ለመልካም አስተዳደሩ አንድ ጅምር ነው ብለን እናምናለን። ይህን በመሆኑ ይህን ነገር ከተደረገ በእውነቱ ምስጋናችንንም ለመንግስት እናቀርባለን። ነገር ግን ይህ ብቻ አይደለም የኢትዮጵያ ህዝብ ጥያቄ። የኢትዮጵያን ህዝብ ጥያቄ አንድ በአንድ እያሉ በመፍታት ሀገሪቱን ወደ ተሻለ ሰላምና ወደ ተሻለ ብልጽግና ወደ ተሻለ እድገት ህዝብና መንግስት እጅና ጓንት ሆነው ሊያራምዷት ይገባል ብለን እናምናለን። ስለዚህም ይህንንም ሰላም ለማምጣት ህይወታቸውን የሰው የሞቱ ብዙ ወገኖቻችን እንዳሉ አንዘነጋም። እግዚአብሔር የነሱ ነፍስ እንዲምር እንጸልያለን። መንግስትም እነዚህ ህይወታቸው ያለፈውን ወገኖች ቤተሰቦች እንዲጎበኝ እንዲያስባቸውም በዚሁ አጋጣሚ እንጠይቃለን። ስለዚህ እግዚአብሔር ስለ ሁሉም ነገር እሱ የተመሰገነ ይሁን። አሁንም ይህ በዓል የሰላም የፍቅርና የበረከት በዓል እንዲሆንልን እንጸልያለን። በዚሁ አጋጣሚ ይህንን በዓል ምክንያት በማድረግ የተራቡትን በማብላት የታረዙትን በማልበስ የታሰሩትን በመጠየቅና በመጎብኘት የታመሙትን በማጽናናት ምእመናን እንድታገለግሉ በዚሁ አጋጣሚ አደራ እንላለን። እግዚአብሔር በዓሉን የበረከት ያድርግልን። ከመቤታችን ከቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ረድኤቷንና በረከቷን በሁላችን ላይ ያሳድርብን። ሀገራችን ኢትዮጵያን በረድኤት ህዝቦቿን በፍቅርና በአንድነት ይጠብቅልን። አሜን።